የተከበራችሁ የሚዲያ አካላት፣ የተከበራችሁ የሄሎ ታክሲ ተመዝጋቢዎች በዛሬው ዕለት ስለተገኛችሁ እናመሰግናለን። ግለሰብ ህብረተሰብ ብሎም ሀገር ብልጽግናውን ሊያረጋግጥ የሚችለው የጋራ እሴቱን ማስጠበቅ ሲችል እና እኔ ከሞትኩ ሰርዶ አይንቀል የሚለውን የተንሸዋረረ እይታ ፎሎሽ ሲያደርግ ነው። በዚህ ረገድ ድርጅታችን የተለያዩ እንደ ሀገር በጋራ የሚያቆሙና የሚያቀራርቡ ስራዎችን እየከወነ ይገኛል። ድርጅታችን ሄሎ ታክሲ የሀገራችንን ቱሪዝም ለማሳደግና ዘርፉን በተለያዩ ፋሲሊቲ በማደራጀት በተለይም ከቅርብ ጊዜ ወዲህ በመዲናችን አዲስ አበባ የቱሪስት መዳረሻዎች ማለትም የተለያዩ ፓርኮች በጠቅላይ ሚኒስትራችን መሪነት በከፍተኛ ወጪ ተገንብተው በስራ ላይ እንደመዋላቸው መጠን ከውጪ ሀገር የሚገጣጠሙ ሆነ በሀገር ውስጥ ከውጪ ሀገር የሚመጡ ሆነ በሀገር ውስጥ የሚፈጠሩ ጎብኚዎችን በበቂ ሁኔታ ለማስተናገድ የሚያስችል የቱሪስት ትራንስፖርት ፋሲሊቲ በሀገራችን በበቂ ሁኔታ አለመኖሩን ድርጅታችን ተገንዝቦ ከፍተኛ ጥናት በማድረግ ከዚህ በፊት ያልነበረ በሀገራችን ለመጀመሪያ ጊዜ የሚሆን የቱሪስት ታክሲ አገልግሎት በሰፊው ለመጀመር ከባህልና ቱሪዝም ሚኒስቴር ጋር በመሆን ዓለም አቀፍ የቱሪስት ደረጃቸውን የተጠበቁ ለቱሪስት አገልግሎት መስፈርታቸውን ያሟሉ ዘመናዊ ሞተራቸው የአሜሪካው ጄም ሞተርስ ባለ 7 መቀመጫ ተሽከርካሪዎችን ከኦክሎክ ጀነራል ሞተርስ ጋር በጋራ በመሆን ለዜጎች ከባንክ ብድር በማመቻቸት ቅድሚያ 25% ብቻ ከፍለው ቀሪውን በ5 አመታት ከፍለው ከማድረግም በላይ ለበርካታ ዜጎች በተያያዥም ሆነ በቀጥታ የሥራ ዕድል መፍጠር መቻላችን ሲንገልጥ በጣም ታላቅ ክብር ይሰማናል። ድርጅታችን ሄሎ ታክሲ በአሁኑ ወቅት በዱባይ ሀገር ለታክሲ አገልግሎት የሚጠቀሙበት ቶዮታ ያሪስ ሴዳን ባለ 4 ሲሊንደር 1.3 የፈረስ ጉልበት ያለው ባለ 5 መቀመጫ የሆኑ ዘመናዊ 40 አውቶሞቢሎችን ከዚህ ቀደም በመጀመሪያ ዙር በ2012 ሰኔ ወር ላይ በሸራተን አዲስ ሆቴል ርክክብ ማድረጋችን ይታወሳል። እንዲሁም በሁለተኛ ዙር በአብዛኛው በቱርክና በታይላንድ ለቱሪስት ማመላለሻነት የተለመዱ 36 ባለ 7 መቀመጫ መኪናዎችን በ2012 ዓመተ ምህረት ሰኔ ወር ላይ እዛው ሸራተን ሆቴል ርክክብ ማድረጋችን ይታወቃል። ከዚህም በተጨማሪ ብልጽግናን እውን በሚያደርገው በፍቅር ተደጋግፎ የመቆም እሳቤ ድርጅታችን ሄሎ ታክሲ ወገንን ከወገን በሚያቀራርቡ የተለያዩ መድረኮች ላይ በመሳተፍና ዝግጅቶቹንም ስፖንሰር በማድረግ የሐሳብ ልዕልና ገዝፎ በአመለካከትና ክህሎት የበቃ አምራች ዜጋ ለመፍጠር የሚያደርገው ርብርብ ውስጥ የበኩሉን ድርሻ እየተወጣ ይገኛል። ከዚህም በተጨማሪ በተለያዩ ጊዜ የሚጠበቁብንን ማህበራዊ ኃላፊነቶች እየተወጣ የሚገኝ ለአብነት ያህልም የመሰረት በጎ አድራጎት ድርጅት ቦታው ድረስ ተገኝቶ በመጎብኘት ለ40 እመቤቶች ሙሉ ወጪያቸውን ለመሸፈን መንጃ ፈቃድ አውጥቶላቸዋል። በሀገራችን በተለያዩ የሙያ መስክ የተሰማሩ በታማኝነትና በትጋት ህዝቡን ያገለገሉ አርበኞች አሏት። ድርጅታችንም ታዲያ በዚህ ቀና እሳቤ 40 ዓመታት በየሰው ፊት ፈገግታ ሲጭሩ መቀለዳቸው ሀዘናችንን ሲያስረሱ ለነበሩ የኪነ ጥበብ አርበኞች ኮሜዲያን ለመን ታደሰ የ200,000 ብር የገንዘብ ድጋፍና ለተለያዩ ለተወዳጁ ኮሜዲያን ደረጀ ኃይሌ የመኪና ስጦታ ርክክብ አድርጓል። በዚህ ድርጅታችን ሄሎ ታክሲ በሚቀጥሉት ጊዜያት በተለያዩ መንግስታዊና መንግስታዊ ያልሆኑ የበጎ አድራጎት ማህበራት ድጋፉን አጠራክሮ እንደሚቀጥል ሀገራችን ኢትዮጵያ ወደ ከፍታዋ መመለስ በሚደረጉ ጥረቶች ሁሉ ግንባር ቀደም ተሳታፊ መሆኑን በዚህ አጋጣሚ ለመግለጽ ይወዳል። ድርጅታችን ለሶስተኛ ዙር በርከት ያሉ ተሽከርካሪዎችን ለማስረከብ የተለያዩ ወቅታዊ ጉዳዮችና ተግዳሮቶች ቢገጥሙትም የገጠሙትን ተግዳሮቶች በመቋቋም ከ300 በላይ ዘመናዊ ባለ 7 መቀመጫ የቱሪስት ስታንዳርድ ተሽከርካሪዎችን በዛሬው ዕለት ያስመርቃል።
እንዲሁም ድርጅታችን ለባህልና ቱሪዝም ሚኒስቴር ቃል በገባው መሰረት ወደ 52 የተለያዩ ቋንቋዎችን በተርጎም የሚችል 50 ማሽን እና ከዚህ በፊት ቃል ገብቶ ከነበረው 11 የቱሪስት አምቡላንስ መካከል 3ቱን በዛሬው ዕለት የሚያስረክብ ይሆናል። ከሰዓት በኋላ ዛሬ በመስቀል አደባባይ ከ8 ሰዓት ጀምሮ ደማቅ የመኪኖች ትዕይንት በማርሽ ባንድ ይቀርባል። በመቀጠል ድርጅታችን ለመጀመሪያ ጊዜ ወደ ሀገራችን ያስገባው ራሱ ነዳጅ ቀርቶ ቲኬት ቆርጦ የሚሰጥ እጅግ ዘመናዊ ተንቀሳቃሽ የነዳጅ ማደያ በመስቀል አደባባይ ያስመርቃል። ድርጅታችን ሄሎ ታክሲ የብልጽግና አንዱ መሰረት የሆነው ፕሮጀክታችንን ከፍተኛ ውጣ ውረዶችን አልፈን የምናከብራችሁ ከፍተኛ የመንግስት ጠናት ተጋባዥ ክብር እንግዶችና ሁሌም አጋርነታችሁ የማይለየን የሚዲያ አካላት በተገኛችሁበት ፕሮጀክታችንን መሬት ረግጦ ዛሬ ለማስመረቅ በመብቃታችን በራሴ በድርጅቱና በሌሎ ታክሲ አባላት ስም ገደብ የሌለው ደስታችንን ስንገልጽ ታላቅ ክብር ይሰማኛል። በተጨማሪም ድርጅታችን እጅግ ዘመናዊ የጥሪ ማዕከል የሞባይል አፕሊኬሽን አዘጋጅቶ ሾፌሮችንና ተሳፋሪዎችን ከትራንስፖርት ባለፈ ብዙ ተጠቃሚ የሚያደርግ ፕላትፎርም ሙሉ በሙሉ ስራ ለመጀመር ዝግጅቱን ስላጠናቀቀ በተለይም አሽከርካሪዎች የሞባይል አፕሊኬሽኑን ከጎግል ፕሌይ እና ከአፕ ስቶር በማውረድ እንዲዘጋጁ ለማሳሰብ እወዳለሁ። የሀገራችን የብልጽግና መሰረት አንዱ እኛንን አመሰግናለሁ። የተከበራችሁ ከመንግስት መስሪያ ቤት የመጣችሁ የተከበራችሁ ተጋባዥ እንግዶች፣ የተከበራችሁ የሎ ታክሲ አመራሮች፣ አጠቃላይ የስራ ባልደረቦች፣ የተከበራችሁ የሚዲያ አካላት፣ ከሁሉ አስቀድሜ በዚህ ፕሮግራም ላይ በመገኘቴ የተሰማኝ ደስታ እየገለጽኩ እንኳን ደህና መጣችሁ፣ ለፕሮግራሙን ለመክፈት እንኳን ለዚህ አበቃችሁ እላለሁ። አገራችን ኢትዮጵያ የቱሪዝም ልማት ዘላቂ ከሆነ መልኩ ለማካሄድ የሚያስችላት እምቅ ሀብት አላት። በቱሪዝም ዘርፍ ለዜጎች የስራ እድል ለመፍጠር ሰፊ ብዙ ያልተሰራባት ጸጋ አላት። ይህንን ጸጋ ተንከባክቦ ጠብቆና አልምቶ በዓለም አቀፍ የቱሪዝም ገበያ በማስተዋወቅ ዘላቂ ኢኮኖሚና ማህበራዊ ጥቅሞችን እንዲያመነጩ በማድረግ የመስህብ ሀብቶች ባለቤት የሆኑ መዳረሻ አካባቢ ማህበረሰቦች ህይወት እንዲለወጥ በመንግስት በኩል ለቱሪዝም ትኩረት በመስጠት በተለይ ከለውጡ በኋላ ለቱሪስት መስህብ የሚሆን መዳረሻዎችን በክቡር ጠቅላይ ሚኒስትራችን ዶክተር አብይ አማካይነት የለሙ በመልማት ላይ ያሉ መዳረሻዎች ማሳያ ይሆናሉ። ልማቱ በክልሎችም እየተስፋፋ ይገኛል። እንደ ሚኒስቴር መስሪያ ቤታችን በ10 ዓመት መሪ እቅዳችን ላይ 59 መዳረሻዎችን ለማልማት እቅድ ተይዟል። ይህ ሲባል መንግስት ብቻውን ያለማል የሚል እምነት አይኖረንም። ዋናው ተዋንያን በዘርፉ የተሰማሩ ባለሀብቶች ናቸው። ለስራው ስኬት መንግስት ያሉት ማነቆዎችን በመፍታት ምቹ ሁኔታን ለመፍጠር ላይ ትኩረት ያደርጋል። በዘርፉ የተሰማሩ ባለሀብቶች፣ ድርጅቶች፣ ባለሙያዎች ፍትሐዊነትን በተላበሰ መልኩ ተጠቃሚ እንዲሆኑ ሚኒስቴር መስሪያ ቤታችን ይሰራል። የሀገራችን ገጽታ ከመገንባት አንጻር ጎብኚዎች የሰመረ ቆይታ እንዲኖራቸው ከሚመለከተው ባለድርሻ አካላት ጋር በቅንጅት ይሰራል። ቱሪዝም ለሀገሪቱ የሚያበረክተው የኢኮኖሚ አስተዋጽኦ እንዲያድግ በሀገር በቀል ኢኮኖሚ ሪፎርም ላይ በትኩረት እንዲሰራ መንግስት አቅጣጫ አስቀምጧል። በተለይ የውጭ ምንዛሪ ገቢ መጠን ለማሳደግ፣ ስራ አጥነትን እንዲቀንስ ቁልፍ ተግባራት እያከናወነ ይገኛል። ከዚህ አንጻር የትራንስፖርት ዘርፉ ለዜጎች የስራ እድል ከመፍጠር አልፎ በተለይ ለቱሪስት ትራንስፖርት አገልግሎት ለጎብኚዎች ተደራሽ ማድረግ ለገጽታ ግንባታና ለቱሪዝም እድገታችን ተወዳዳሪነት ውስጥ ሚና አለው። ጎብኚዎች ደህንነታቸው ተጠብቆ አመቺና ቀልጣፋ የቱሪስት አገልግሎት እንዲያገኙ በማስቻል በሀገራችን የሚኖራቸውን ቆይታ የሰመረ እንዲሆን ምቹ ሁኔታ መፍጠር ያስፈልጋል። ሚኒስቴር መስሪያ ቤታችን ይህን ግንዛቤ ውስጥ በማስገባት መንግስት ባስቀመጠው አቅጣጫ መሰረት ሙሉ በሙሉ የተበታተኑ
የተሽከርካሪ አካላት ከቀረጥ ነጻ በሆነ ይገብቶ በአገር ውስጥ እንዲገጣጠሙ መመሪያ አውጥቷል። ይህን ስራ መንግስት ከሚመለከታቸው ባለድርሻ አካላት ጋር እየሰራ ይገኛል። ይህንን የቱሪስት ታክሲዎችን በአንድ በኩል በቱሪስት ትራንስፖርት ዘርፍ ለዜጎች የስራ እድል እንዲፈጠር፣ በሌላ በኩል ደግሞ ጎብኚዎች ጥራት ያለው የትራንስፖርት አገልግሎት እንዲያገኙ በማድረግ የቱሪዝም ተወዳዳሪነትን ለማሳደግ እንዲቻል ሚኒስቴር መስሪያ ቤታችን በተለይ ከሄሎ ታክሲ ጋር በጋራ ውጤታማ ስራ እየሰራ ይገኛል። ይህ ዛሬ በሄሎ ታክሲ አማካኝነት የተዘጋጀው የመጀመሪያ ዙር የታክሲ ማስረከብ ብቻ ሳይሆን ፕሮግራማቸው ይፋ የሚያደርጉበት ስራ የሚጀምሩበት ታክሲዎች ለደንበኞችን የሚያስተላልፉት ቀጣይ ፕሮግራም ይዞ የሚሰሩበትን የዚሁ የጥረት አንድ አካል ሲሆን ድርጅቱ የቱሪስት ታክሲ አገልግሎቶችን ለማዘመን እያደረገ ያለው እንቅስቃሴ የሚበረታታና ወደፊትም ተጠናክሮ መቀጠል ያለበት ነው። ሚኒስቴር መስሪያ ቤታችን በዚህ ዘርፍ የሚሰማሩ አካላት መንግስት ባወጣው ባስቀመጠው አሰራር መመሪያና ደንብ መሰረት ለማበረታታት ዝግጁ በመሆኑ በዚህ አጋጣሚ በተለይ ደግሞ ለዚህ ዘርፉ ለስራ ማነቆ የሆኑ ህጎች፣ ፖሊሲዎች ፈትሾ ከማስተካከልና የቱሪስት ታክሲ በሚገባ ሁኔታ የሀገራችን ገጽታ በመገንባት ስራ ላይ እንዲሰማሩና ጎብኚዎች በተለይ ደግሞ ሀገራችን ከኮሮና ቫይረስ በኋላ ለጎብኚዎች የተመረጠች ሀገር ስለሆነች እነዚህ የለሙ ያሉ መዳረሻ አካባቢዎች ላይ ቱሪስት መጥቶ በሰላም ጥሩ ምቹ የሆነ ታክሲ አግኝቶ ወደ ሀገሩ የሚመለስበት ሁኔታ ከማድረግ አንጻር የሄሎ ታክሲ አስተዋጽኦ በጣም ከፍተኛ ስለሆነ በራሴና በሚኒስቴር መስሪያ ቤቱ ስም እንድታመሰግኑ ይጠይቃለሁ።